ሰላም ሰላም፣ ውድ እና የተከበራችሁ የሃና ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ፣ እኔ ያው ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሆኑ፣ ያልወለዳችሁ በልጅ ተባረኩ፣ የወለዳችሁ ፈረሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ፍርሃተ እግዚአብሔር ያደረበት ልጅ ይሁንላችሁ። እስኪ እንግዲህ አዲስ የሆናችሁ አዲስ ነው እና ይሄ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ ማለት ነው። በአዲስ መልኩ መጥቻለሁኝ እስከ ጊዜው ድረስ ማለት ነው። የቤቢን ለቤቢ ትቼ እኔ የራሴ የሆነ ከፍቻለሁ ማለት ነው። ያው ይሄ እንኳን ትንሽ ስለሆነ እስከ ጊዜው ድረስ ልጠቀምበትና አያሳሳም ማለት ነው ማለት ነው። ታውቃላችሁ አይደል? የሰው ቤት ነገር ሁል ጊዜ አይሞላም፣ ሁል ጊዜ እንትን አይልም። አይን ገብታብኛለች። እግዚአብሔር እንግዲህ ያስተካክልልኝና እንደ ድሮ ይፋ የስቄ ተጫውቼ የምኖርበት ያደርገኝ። አሁን ደግሞ እኔም ራሴ በጣም አስጠልቶኛል፣ ወደ መስራት ምናምን በጣም አስጠልቶኛል። ይኸውላችሁ አሁን እንትን ከተጠቀምኩ መጠቀም ከጀመርኩ ይሄን ያህል ተጠቅም ያለው ብሉ ማጂክ በዚህኛው ከለር ነው ያገኙትና ይላኩልኝ ነበረ ልጆቼ። ይሄ በጣም ቆንጆ ቅባት ነው። በነገራችን ላይ በጣም ለውጥ አለው ፀጉሬ፣ በጣም የትና የት ለውጥ አለው። እኔ ምንም አይነት ትሪትመንት ምናምን መቀባት አልችልም፣ እንትን አለብኝ ማለት ነው፣ አለርጂ ካለብኝ፣ የቆዳ አለርጂ ካለብኝ እራሱ እንትን እንኳን ምንም የሽበት መድኃኒት እንኳን የሽበት እንዲጠፋ በነገራችን ላይ ናቹራል ነገሬን ስለምፈልገው እኔ ሽበቴን አልነካውም ማለት ነው። መቀባት እንኳን ብችል እኔ አልቀባም ማለት ነው። ሽበቴን ውበቴ ነው። የራሴን ምን ልበላችሁ፣ ያው የሆነ የተፈጥሮን ናቹራልነቴን ይዤ መኖር በጣም ወዳለው፣ ከእድሜ ጋር የመጣ ነገር ስለሆነ ማለት ነው። ምንም አይነት ትሪትመንት አልጠቀምም። ግን አሁን ብሉ ማጂክ ግን እንትን ብዬ ተጠቅሜ በጣም ለውጥ ያየሁበት ነገር ስለሆነ ነው። በጣም የመጀመሪያ ጊዜ በጣም ተጎድቷል የኔ ፀጉር። በጣም ቆንጆና ጥሩ ፀጉር ነበረ፣ ግን በቃ አንድ ሶስት አመት ሁለት አመት ሆነው ልበል በጣም ተበላሸ። እኔ ከምን ጉዳይ እንደሆነ እግዚአብሔር ይወቀው። ብሉ ማጂክ ትንሽ እንትኑን ያየሁትኝ ፀጉር እንትን የማድረግ ባህሪ ያለው ብራውን የማድረግ ቀላ የማድረግ ባህል ያለው ግን በጣም ለፀጉር የሚመች ነው። ሽታው ይጥማል። በሰማያዊውም አለ፣ በሰማያዊውም ሞክሩት። እኔ ግን ይሄኛውን ነበረ ከኢትዮጵያ የተገኘው እና የገዙልኝ እና የላኩልኝ ልጆቼ። ለአሁን በዚህኛው በጣም ለውጥ አይቼበታለሁ ፀጉሬ ላይ። ፀጉሬ በጣም ከርዳዳ፣ ወፍራም፣ ለማበጠር የሚመች ሆኖ ነበረ ከዚህ የበለጠ ማለት ነው። አሁን እሱን ስቀባው ግን ተስተካክሏል ማለት ነው። የሚታጠበው በዶፍ ነው፣ በዶፍ ሳሙና ማለት ነው። እንትን ስለሚያሳክከኝ በየቀኑ ስለምታጠብ ማለት ነው። አሁን ግን በየሶስት ቀኑ ሆኗል የምታጠበው። ደህና እየተመለሰ ይመስለኛል። ኧረ ተመስገን፣ እውነት በጣም እየተመለሰ ነው። በጣም ለውጥ አለው ፀጉሬ። ተቀቡ፣ ይሄ ቅባት በጣም ጥሩ ቅባት ነው። የኔ ፀጉር እንዲህ ያሳይ እንትን ያለ በጣም ተመልሷል። ፀጉሬ ተጎርቶ ነበረ። በዛ ላይ ኢትዮጵያ ሄጄ ማለት ነው ሰው ይተኮሳል አይደል? ፀጉሩን አንድ ቀንም አልተተኮስ። ቂቤ ይቀቡኛል ልጆቼ፣ እታጠባለሁ። ጠዋት ይቀቡኛል፣ ማታ እታጠባለሁ፣ ይሰሩኛል። በቃ እንትን እንኳን ሄጄ አላቅም ተኩስ ቤት ማለት ነው። እና ብዙ አንደኛ እንትን አለብኝ እኔ አለርጂክ ስላለብኝ ለእሱም ስል ከቤት ብዙም አልወጣሁም። አንድ ወር ነው እረፍቴ ከልጆች ጋር ነው ያሳለፍኩት። እና ውድና የተከበራችሁ ቤተሰቦቼ ይሄ ነገር በጣም ምርጥ ቅባት ነው፣ ተጠቀሙት። ከሬት ጋራም ስጋ መጥበሻ ጋራም አድርጋችሁ እንትን እያላችሁ ማለት ነው እየቀላቀላችሁ ተቀቡት እንደዚህ። ብዙ ጊዜ ጭቃ ቅባት ቆዳችን ላይ ሳይሆን ፀጉሩን ነው መቀባት ያለብን። ሽበቴ በጣም ያምራል። ይኸውላችሁ ናቹራል ላይቬን ወደዋለሁኝ። በቃ እንደዚህ እንደሆንኩኝ መኖር ስለምፈልግ
በዚህ ሀገር በጣም ኖር ነው አንድ ሰው ሽበት ከታየበት ማለት ነው። አይ እኔ ግን ጉዳይ አይደለም፣ የራሳቸው ጉዳይ ጉዳይ አይደለም። እንደውም ቀለም ግዢልኝ እያልኩ አስሬ ከመጨቅጨቅ ዳነች ሴትዮዋ አይደለም። አሁን ዶላር በጨሰበት ሰዓት በራሴም አላግባብ ወጪ እንዳላወጣ ማለት ነው። እና እስኪ እንደዚህ እንደዚህ እኔ ለራሴ በጣም ለውጥ አይቼበት እና ተደምሜ ነው ይህን ቅባት በቃ ላሳያችሁ ልነግራችሁ የፈለግኩት። በጣም ተደምሜበት በጣም እኔ ምንም አይነት አይመቸኝም። ዳክስም ተጠቅሜያለሁ፣ አይመቸኝም። ዳክስ ደግሞ በነገራችን ላይ ዳክስ በጣም ቀይ ያደርጋል ምናምን ይባላል። እውነት ነው አይደለም? እሱ ይሄኛውን ቀይ ያደርጋል፣ ቡኒ ብራውን ያደርጋል። ፀጉርን ብራውን የማድረግ ነገር አላቸው፣ ግን ያው ለፀጉር ግን ቆንጆ ናቸው። በጣም ቆንጆ ነው። እኔ ተመችቶኛል፣ ተጠቀሙላችኋለሁ። በጣም ተጎድቶ ነበር ፀጉሬ። ምንም አይነት ትሪትመንት ምናምን አላደረግኩበትም። እኔ እየተጠቀምኩት ያለሁት ይህን ብቻ ነው። ታጠባለሁ። ታጥቤ በርጥቡ ቅብት ታደርግና ወይ ደግሞ ታጥቤ ዝም ብዬ ሰራው አድርና ሶስት ቦታ በማግስቱ አበጥርና ይህን እንደዚህ ቀብቼ እተዋለሁ ማለት ነው። ለአንድ ቀን አለ አሁን ሶስተኛ ቀን እታጠባለሁ። አይመከርም ቶሎ ቶሎ መታጠብ፣ ግን እኔ ግን አልችልም። በቃ ይበላኛል ፀጉሬን። ኢትዮጵያ ስገቢ እንዴት ነው የምትሉ፣ ኢትዮጵያም እንደዛው ያው ለዛ ተብሎ በየቀኑ ቂቤ ይቀባለሁ። እየሄድኩትኝ ጾም ላይ አልነበረም፣ እግዚአብሔር ይመስገን። ተራ በተራ ይሰሩኛል ልጆቼ። አንዷ ስትይዝ አንዷ ትከፍላለች፣ አንዷ ስታበጥር አንዷ ትሰራለች። በጣም ደስ ይል ነበር፣ እግዚአብሔር ይመስገን። ከዛ ስመጣ ያለው ነገሮች ባይስተካከልም ምንም አይደለ። አንዳንዴ እንዲህ አይነት ነገሮች ይከሰታሉ። ግን ያው ፀጉሬ ግን ምን ያህል እንደሚበጣጠስ አያችሁ? በጣም ነው የሚበጣጠሰው። በጣም ያው ውህድ አንዳንድ ነገር ብንጠቀመው ሊስተካከል ይችላል። ይሄ ግን እኔ እየተነቀለ ነው እንጂ እንትን እያለ አይደለም ማለት ነው የሚበጣጠሰው። እና ተጠቀሙት፣ ይሄ ቅባት በጣም ምርጥና ቆንጆ ነው። ወደፊት እንደዚህ እንደዚህ አንዳንድ ለእኔ የሚጠቅሙኝ ቅባቶች ካሉ የምጠቀማቸውን ቅባቶች ይዤላችሁ እመጣለሁኝ። እንግዲህ ሰብስክራይብ እያደረጋችሁ ቤተሰብ በመሆን አበረታቱኝ፣ አግዙኝ ማለት ነው። አግዙኝ። ያው የሆነ ራሴ ነገሮች ስለማይመቻችሁልኝ ነው ብዙ ምንትን ማልለው የማልመጣውም የማልታየውም ማለት ነው። የያዝኩት ስራ የራሴ የኛው ስራዬ ይቀድማል በሚል ነው። እና የሁላችሁ ተጠቀሙ ላችኋለሁ። ተጠቀሙ ተጠቀሙ። አብሶ እዚህ መሀል ላይ የሆነ ደረቅ ብሎ ቁርጥርጥ የሚል ፀጉር ካላችሁ እንደኔ ማለት ነው። ውህድም የምትጠቀሙ ካላችሁ ውህድም ተጠቀሙ። ግን የበለጠውን ግን እኔ ያለሁበትን ቦታ አይመችም፣ ግን ሬትም አለኝ ቤቴ ግቢ። ስጋ መጥበሻም አለኝ፣ በጣም እተክላለሁ። ሬት ስጋ መጥበሻ አለኝ፣ ግን አልጠቀምም። አሁን ግን ወደፊት መጠቀም እፈልጋለሁኝና ለውጡን አሳያችኋለሁ። ግን የዚህ የብሉ ማጂክ በጣም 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 ለውጥ ስላየሁበትና ስለተደመምኩበት ስለተደሰትኩበት ለእናንተም ይጠቅማችኋል ብዬ ነው። ቪዲዮውን ደግሞ በማየት ሰዓት እንዲጠራቀምልኝ አግዙኝ። አዲስም የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። የአንዳንዴ ላይቭ ብገባ ደስ ይለኛል፣ ግን ብዙም ስለማይመችኝ ካለውበት ከስራ አንጻር ጠዋትም እንደዚህ በየቤቱ ለመሄድ አይመችም። ታውቃላችሁ፣ ሄዶ ደግሞ ሰላም ብሎ ክፍት አድርጎ እንኳን ቢያስቀምጡ ሰው ወይ እዚህ ቦታ ስልክ ያለበት ቦታ ለመድረስ በጣም ረጅም ሰዓት ስለሚፈጅ እና ቶሎ ቶሎ ስለማልመላለስ ያው ትንሽ አንዳንዴ ብዙም አልዞርም። ጠዋት ከመኝታዬ በፊት እስከምነሳ ያላችሁ እንትንላለው። ሲመቸኝ ሲመቸኝ ደግሞ ስገባ ቪዲዮ አይቼ ላይክ አደርጋለሁ፣ ኮመንት አስቀምጣለሁ ማለት ነው እንደተለመደው።
እና ስለዚህ አግዙኝ ኮሜንት አስቀምጡ እመልሳለሁ ማለት ነው እንዴ ነው በጣም ግን ዩቲዩብ ገጸ ባህሪም ቀይሮ እናንተም ብሎ ነው የመጣው ከዜሮ መነሳት አይከብድም ያኛው እንትተሽ ለምልትሉኝ ትችላላችሁ ያኛውንም እኔ ነኝ ለቢቢ እንትን መሰራለትና እሱ እንትን ማኔጅ ባረገውም ግን ያ የተኩበት በጣም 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 ምክንያት አለኝ እኔ ምንድነንተ ሰው ቤት ነኝ ሰው ቤት ነው መሰራው ቤት ጥግሯ ወርዶ ወርዶ ሆኖልኛል ማለት ነው በዚህ አከታሚ አይ ጸጉርና እኔ ሆ እንዴ ነው ለምን ይቅርብን ነው እና በጣም ቅባቱ ቆንጆ ነው ቆዳዬን እኔ አላስነካም ቆዳችን ላይ ጭቃብ ቅባት ሳይሆን ፈሳሽ ቅባት ብናስነካው ችግር የለውም ጭቃብ ቅባት ግን ጸጉራችንን ላይ እስከ ጫፍ ድረስ ብንቀባው በጣም ምርጥ ነው እላችኋለሁ እኔ በጣም ለውጥ አይቼበትና ተደምሜ ነው ከአንድ ወር በፊት ነው ሰርቻለሁ እዛኛው ቻናል ላይ የተጠቀምኩት ተመላልሽ ይሰራለው ይሄ ነበር አልተመቸኝም አይመችም በመድኃኒዓለም በጣም ዋናው ጤና ነገሮች ሁሉ አልቀባልቀ ይሁን እግዚአብሔር መስከን ነው እንጂ ምን እንላለን ይመስከን ነው ሁሉም እግዚአብሔር መስከን ይባስም አለ እግዚአብሔር መስከን ከዚህ ባስም አለና እግዚአብሔር መስከን እንትን ፎርፎር ያለ ይመስለኝ የለኝ ደስ የሚለው ነገር ሽበቴ ነው ሽበቴ ወሬ በጣም ነው ሞዶ ሽበቴ በጣም ከድሜ ጋር ደሞ የመጣ ሽበት በጣም ነው ደስ የሚለው በነገራችን ላይ ምንም አይነት አርጌ ማጥፋት አልፈልግም ሽበቴን እንዳለ እንደዚህ ተፈጥሯዊ ውበቴን ስለምወደው ራሴ እንትናልም አሁን ቆይ እንትንም ማዳት አለብኝ አንዳንድ የፊት ትሪትመንቶችንም እናምን ቅባቴ ጸጉር እናምን እየሰራውኝ እመጣለሁ ማለት ነው በቃ ለምን የራሴ ነገር ቢሆን ደስ ይለኛል የሰውን ስራ ከእንትን ከመል በራሴ ስራ መምጣት በጣም ወዳለው የራሴ ነገር የሰው ሲኖረው የራሴ ሳይመስለኝ ነው ራሱ ቻናሉ የኔ አይመስለኝም ስለዚህ በባህሪ በጣም ነው የራሴን ነገር እንትን እምለው በዚህ አጋጣሚ ሰብስክራይብ ያደርጋችሁ ቤተሰብ አድርጉኝ እንግዲህ ብሉ ማጂክ በጣም ጥሩ ነው ተጠቀሙት እላችኋለሁ ለጸጉር በጣም ጥሩና ቆንጆ ነው ተጠቀሙት ለፊትም ፊቴንም አንዳንድ ነገሮች እንግዲህ አዘገጃጅቼ እንትን እላለሁ ማለት ነው አይኔን እንዲህ እያልኩ በጣም እጨናበሳለሁ ከድሜ መግፋት ጋር የመጣ የአይን ችግር ነው መነጽር አለኝ በነገራችን ላይ ግን ብዙም ስለማልወድና ስለማልጠቀም ነው እንዳልኳችሁ በጣም እምቢ አላረጅም እያልኩ የምታገል እናት ነኝ እምቢ አላረጅም ስራዬን ወደዋለሁ በቃ አንድ ነገር ሰርቼ መለወጥ በጣም ፈልጋለሁ በጣም ነገር መስራት ፈልጋለሁ እውነት ጠንካራ ሁኑ ስሩ ስኬታማ ትሆናላችሁ ዩቲዩብ ብዙ ገጸ ባህሪውን ለውጦታል አዳዲስ ትንንሽ ዩቲዩበሮች ይከፈታችሁ በስም ዙሪያ መጣለሁ ማለት ነው እኔ እንዴት እንዳስፈልገኝ ምን እንዳስፈልገኝ አሁን ራሱ እንደው ከፈትኩት እንጂ ማለት ነው ይሁን እንዴት እንደሆነ አላውቅም ይሁን በጣም ብዙ ነገር ነው ያለው ፕሮግራሙን እንትኑ እንዳለ ተለዋውጧል ቪዲዮን ከማረዝመው ደግሞ ለሱ ደግሞ በሌላ ቪዲዮ መለስ ብዬ መጣለሁኝ
እንግዲህ ውድና የተከበራችሁ ቤተሰቦቼ ብሉ ማጂ ተጠቀሙ። ያው እኔ አጋምሸዋለሁኝ ማለት ነው፣ ይናል አጋምሸዋለሁ። ተጠቀሙ ተጠቀሙ። እኔ ይሄኛውን ነው የምጠቀመው። ከዚህ ደመቅ ያለው አለ። ይሄ ሽታው ምርጥ ነው፣ ሽታው ቆንጆ ነው። ይሄ ያኛውን ግን አላየሁትኝም። እስኪ ቆይ፣ ያኛውም ደግሞ ሌላ ልጅ አለች የወሰደች የገዛች፣ እሱን እኔ ይሄ ነው እሷ ደግሞ የምትሰራልን እና የእሱን ለውጥን አይታ የምታደርግልን ከሆነ ማለት ነው ጓደኛዬ፣ እሷንም እንድትሰራ እና ቪዲዮን ልካልኝ እንትን እንላለው ሞክራለሁ። እኔ በቃ ያው ምንም ነገር እንደዚህ አይነት ነገር ምንም መቀባባት ትንሽ ስለሚከብደኝ ነው ስለሚቆጠቁጠኝ። ጤና ግን ፀጉሬ በጣም ነው የሚሰባበረው። የሁላችሁ የሚወጣው እንደ ኳስ ነው። በጣም በጣም ይሰባበራል። ግን አይሰባበርም፣ ንቅል ነው የሚለው። በፊት እንትን ነበር የሚለው ይበጣጠስ ነበር ድቅቅ ያለ። ይሄ ግን የጤናማ ፀጉር ነው መነቀል። አሁን ክረምትና በጋ ሲለዋወጥ፣ ክረምት በጋ እየመጣ ስለሆነ ይነቀላል ፀጉራችን። በቀን ብዙ ብዙ እንደው በቀን ከመቶ በላይ ፀጉር ሲበቅል ከስር ከመቶ በላይ ደግሞ የመነቀል ባህሪ ያለው በፀጉራችን በተፈጥሮ ራሱ ማለት ነው። ስለዚህ ተፈጥሮ ውብ ናት፣ ድንቅ ናት። እግዚአብሔር ይመስገን። ክፉ አይንካችሁ። ውድና የተከበራችሁ ቤተሰቦቼ በስራችሁ ሁላ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። ያልወለዳችሁ በልጅ ተባረኩ። የወለዳችሁ ፍርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። እንግዲህ በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ደህና ሰንብቱ። ላይክ ማድረጋችሁን አትርሱ። ሰብስክራይብ በማድረግ ደግሞ ቤተሰብ ሁኑ፣ አግዙኝ ማለት ነው። ሰዓቱም ስለሚጠቅመኝ ማለት ነው። አመሰግናለሁ።